من هلا شو من دمت تاكوت إثيوبيا كارثة لاين يالتشو وسط آخر سؤال ألو ألو كونيا كو دبرسيون يثنى اللو جيتاچو ردان جيتاچو أسفة يثنى اللو بلن نجي يفلقنا اللو من من واقعو رجيمنتنا برجيل ما تكاتنا مدام سوسلو نبرة النزين አጥቅተን ሙሉ መብሉ ተደምሷል ቲፒኤልኤፍ ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው ስለዚህ ባሁን ሰዓት ህውሃት የሚባለው ድርጅት እንደ ድርጅት የለም ካሁን በኋላ ሌላ ሰራዊት ሆኖ መቀጠል በማይችልበት ደረጃ ላይ ደርሷል ማለት ነው እዚህ ግባ ተብሎ እዚህ ግባ የሚባል ውጊያ የሚያድርግ ወታደር የለውም የፈራረሰና የተደመሰሰ ድርጅት መሆኑን ነው ስለዚህ ይሄ ኃይል ከተደመሰሰ በኋላ ህውሃት የሚባለው የፖለቲካ ድርጅት ታሪክ ሆኖ ቀርቷል ቲፒኤልኤፍ ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው የስቶኪዎች ምክር ቤት ህዋትና ሸኔ በሽብርተኝነት እንዲፈረጅ የቀረበለትን የውሳኔ ሐሳብ በአንድ ድምጽ ተአቅቦ አጸደቀ